ታርዶ ወገን ሳይወ ደበቅ ታርዶ ምንድነው ምን ምንድነው ደው ባባቶች እንዴ ምሳደው መደከም ጫካው ተሳጭስ ሾገ ጫካው ተሳጭስ ወንድር ከጫካው ተሳጭስ ወንድር ከጫካው ተሳጭስ አንድ ምን ኮላዳን ተመስፈራት የለም ጀግና አዝመራ ፍሬም ከል ባላል የደንበጫ ከተማ አስተዳደር ምክትል ካንቲባ አጠቃላይ የፕሮግራማችን አላማ በህልውና ዘመቻ ላይ ለተሳተፉ ዘማቾች የልዩ የውቅና ፕሮግራም ለመስጠት ታስቦ የተዘጋጀ ነው። በተለይ በአሁኑ ሰዓት ደግሞ የተጀመረውን የህግ ማስከበር በዚች ከተማ ውስጥ ምንም አይነት የጸጥታ ድምጽ እንዳይሰማ በተለያዩ ምክንያት መሳሪያ ይዞ በአካባቢው የሚንቀሳቀሱ ግለሰቦች የአካባቢውን ሰላምና ደህንነት ሊያወኩ የሚችሉ እጅግ በጣም በርካታ ህገወጥ ስራዎች እነሱን የማረም የማስተካከል ህግ እንዲስተካከል የማድረግ ስራዎች እየተሰሩ ነው። ይሄንን በህልውና ዘመቻ የተደረገውን ርብርብ በዚህ አካባቢ ሰላም የከተማውን ሰላም ለማስጠበቅ በሚደረግ ማንኛውም ህግ የማስከበር እንቅስቃሴ ማንኛውም የከተማችን ህዝብ ለራሱን አካባቢውን በመጠበቅ ዘብ እንዲቆም በዚህ አጋጣሚ ለማነሳሳት ነው። በተለይ ደግሞ በግንባር ዘምተው ዋጋ ከከፈሉ ግለሰቦች ውጭም በተጨማሪ አጠቃላይ የኋላ ደጀን በመሆን መላው የከተማችን ህዝብ ከሊቅ እስከ ደቂቅ የነበረው ተሳትፎ እጅግ በጣም ከፍተኛ ስለነበር ይህንን ማመስገን በጣም ስለሚያስፈልግ ይሄ ምስጋና ደግሞ ለቀጣይ ስራ የበለጠ ሊያነሳሳና ሊያነቃቃ ይችላል ከማሰብ የተዘጋጀ ነው። በተለይ ለተሰው በህልውና ዘመቻ ለተሰው የሚኒሻ ዘማቾች፣ የልዩ ኃይል እና የፌዴራል ፖሊስ የተሰው ሰዎች ልዩ ድጋፍ ያደረጉ የደንበጫ ከተማ ህዝብ በደንበጫ በአሜሪካን ሀገር የሚኖሩ የደንበጫና አካባቢ ተወላጆች፣ በአዲስ አበባ የሚኖሩ የደንበጫና አካባቢ ተወላጆች ልዩ ድጋፍና አስተዋጽኦ አድርገዋል። በተለይ አንድ በአሜሪካን ሀገር የሚኖር የዚህ የደንበጫ ተወላጅ ለአንድ ለተሰዋ ሚኒሻ በእድሜ ልኩን 2000 ብር በደሞዝ ህፃን ሊያሳድግ ቃል የገባበት ይህም ማበረታታት ሌሎ በጎ አድራጎት ሊያደርጉ የሚችሉትን ወንድሞች ሊስብ ስለሚችል ከዚህ በተጨማሪም የትምህርት ወጪ በመሸፈን አልባሳትና የደብተር ቁሳቁስን በማሟላት ለሚደረግ ድጋፍ ለነሱም እውቅና ለመስጠት ለድሮች፣ ለቁቦች፣ ለሃይማኖት ተቋማት፣ ለመላው አጠቃላይ የከተማችን ህብረተሰብ ላደረገው አስተዋጽኦ ክብር ለመስጠት እውቅና ለመስጠት ወደፊትም ለዚህ በነቃ ተሳትፎ እንዲሳተፉ ለማድረግ ታስቦ የተዘጋጀ ነው። በተለይ በከተማችን ውስጥ ያለ ወጣት ሌላው ማንኛውም ወጣት ትኩስ ሳይሆን ነገሮችን በማስተዋል በማገናዘብ
በጥበብ በመደማመጥና በመቻቻል ያካባቢን ሰላም ስናስጠብቅ ስለሆነ ከዳር ያለውን ድንበር ማስጠበቅ ይቻላል። ማንኛውም ወጣት ወንድ በመውጣት አካባቢውን በመጠበቅ ጸጉረ ልውጥ በመለየት በሚደረጉት ማንኛውም እንቅስቃሴዎች ውስጥ ልዩ ድጋፍ ማድረግ በጣም ያስፈልጋል። በተለይ በሶሻል ሚዲያ የሚደረጉ በሬ ወለደ ነውት ሳይሸወድ መስራት ማድረግ የሚገባውን ነገር በሰከነ ስሜት ልክ እንደ አባቶቹ ታሪክ መስራት መፈጸም አለበት። አንዳንዴ የምናያቸው ነገሮች በጣም ትኩስ የመሆን በጥቂት ነገር ሳይገናዘብ ኢሞሽናል የሆኑ የሚደረጉት ነገሮች ዋጋ የሚያስከፍሉ ስለሆነ በተለይ ደንበጫ ከተማ ውስጥ ምንም አይነት ኩሽታ ሳይፈጠር የአካባቢውን ሰላም ማስጠበቅ መንቀሳቀስ መቻል አለበት። ወጣቱ ስለሆነ ልክ እንደ አባቶቹ ታሪክ ለመድገም ነገ ለሚያልፍ ህይወቱ ዛሬ የማይረሳ ታሪክ ያለው ስራ ሰርቶ ማለፍ ወጣቱ ትልቅ ሚና ይጠበቅበታል። ለምደም ሸተተኝ ሳይነጋ ማልዶ ወገን የሳይወደ በቅታርዶ ምንድነው ጉሩ ምንድነው ነው በአባቶች ያልት የሚሳልለው መተከም ጫካው ተሳልጭስ ሸዋገ ጫካው ተሳልጭስ ወንድር ከጫካው ተሳልጭስ ወሉ ከጫካው ተሳልጭስ አንድም ሊቆላዳን ይታመስኮናት የነገር እኔ ሰውነት ጥላው እባላለሁ። ደንበጫ ከተማ አስተዳደር 02 ቀበሌ ምንሻ ነኝ። ለዘማች ቤተሰቦች ውቅና መሰጠቱ ለቀጣይ ላለብን ህልምና ዘመቻ የሚያበረታታ ነው ብዬ አስባለሁ። ይህን አስከትሎ በተለይ ግንባር ላይ ለተሰው ወንድሞቻችን ቤተሰቦች የሜዳሊያ ሽልማት ነበረ። በጣም ደስ ብሎኝ ተደስቻለሁኝ። እዚያ ውቅና አሰጣጡ ላይ በሙሉ የምታየው የነበረ ወጣት ደንበጫ ከተማ አስተዳደር ጀሌ ዘማቾችን ገጀራ ይዘው ጀሌ ዘማቾችን በማሰለፍ እኔ ቁጥር አንድ ነበረ። ገጀራ ዘው ወጣቶቹ አብረውን እንግዲህ አርቢት ምሽግ አንስቶ እስከ አሙሲት ድረስ በነበረው ውጊያ ገጀራ ይዘው በአጋጣሚ በገጀራ ሄደው መሳሪያ ይዘው የመጡ ጓዶችም አሉ። የዛሬው ቅና አሰጣጥ ተምንም በላይ ወጣቱን ሊያነሳሳ የሚችል በትግል ላይ ለሚሳተፉ ወንድሞቻችን ለቀጣይ ተዋላ የሚሰለፉ የሚያደርግ ምርጥ እውቅና አሰጣጥ ነው እያስባለሁ። በነገራችን ላይ እዚህ ከተማ ውስጥ አንድም የጸጥታ ኃይል አልቀረም ነበረ። አንድም ትጥቅ ያለ የጸጥታ ኃይል አልቀረም ነበር። እና የጸጥታ ኃይል ነቅሎ ሲሄድ እዚህ ያለው ማህበረሰብ አካባቢውን በመጠበቅ የጀርባ ደጀን ሆኖ ስንቅ በማጓጓዝ ወንዶቹ ቆሎ በመሸፍሸፍ በመፈተግ አቅም የሌላቸው እዚያ ለመሄድ ያደረጉት አስተዋጽኦ በጣም ከባድ ነበር እና የጸጥታ ኃይሉ ተነበረበት ይልቅ በሌለ ሰዓት የነበረው የጸጥታ ሁኔታ ኮሽ የሚል እንቅስቃሴ የሌለ እንደነበረ መረጃ ደርሶናል። ይህን ላደረጉ ደግሞ ለቀጣይም ለከተማችን ወጣት ክብር ይገባዋል ብዬ አስባለሁ። ሸህ መሐመድ ሲራጅ ይባላለሁ። ደንበጫ 02 ቀበሌ ነው ያለሁት። እኛ በመስጂድ በብርም በልብስም ያው በሽሮ በበርበሬ እንጀራ በማድረግ ያው በሶ በማዘጋጀት ይሄ ሁላ ተሳትፈናል እና በጸሎት ያው ህዝቡን እየሰበሰብን ያው በሰላም ሀገራችን እንድታጨንፍ ስናረግ ነበር። እያንዳንዱ ሰው በሃይማኖትም ሆነ በግልም ሆነ ያው ትክክለኛ ለሀገሩ ሀገሩ ይችን በእናት ነው የምትመሰል ለእሷ በልቦናውም ሆነ በእንቅስቃሴው ሁኔታ ጥሩ በመናገር ጥሩ በመስራት ሰርቶ በማሳየት ሀብትም ያለው በሀብት ጉልበት ያለው በጉልበት በቅንነት በቃ በአካባቢ ተጎረቤት ጀምሮ ጥሩ መስራት ነው የሚጠበቀው እና እኛም በዚህ ነው የምንናገርና የምንመራ እና መንግስትም ያው ባለው አኳያ አሁን ጥሩ እንቅስቃሴ አለ። ሰላም ትንሽ ሰፍኗል። ያው በዚህ በሰሞኑ ሰላም በማስከበር በፊት ጊዜ ህጻናትም ሽማግሌም ማነውም ሁሉ ሰው ያው በእውነት ነገር እንቅልፍ አጠን ነበር። ያው ሁሉም ተኳሽ ሆነ። ቢነገርም በቤተ ክርስቲያን በመስጂድ ቢነገር ሁሉም የሚሰማ ጠፋ ሆኖ ነበር። አሁን በጣም እፎይ ብለናል። እያንዳንዱ ማህበረሰብ ለሰላም ሁሉም አምባሳደር መሆን አለበት። ለሰላም ሁሉም ቋሚ በሚሰማው በሚሰራው ነገር በሚመኘው ሁላ እንኳን በሚሰራው ቀርቶ በዓላማው ሁላ ለጎረቤት ለሀገር
ለሃይማኖት ለተቋም ለሁሉም ጥሩ ሐሳብ ያለው ሰው መሆን አለበት። Thank you.